ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سلك الله سبحانه وتعالى يتولجل والله ከእለታት አንድ ቀን አንድ ሰው ወደ ኢብራሂም ኢብኑ አድሃም በመምጣት ለመፈጸም የሚፈልገውን የኃጢአት አይነት ተቀሰላቸው። እርሳቸውም አላህን ለመወንጀል ከፈለክ በርሱ በፈጠራት ምድር ላይ እንዳትኖር እርሱም በፈጠራት ሰማይ ስርም አትቆም አሉት። ሰውየውም በመገረም አላህ ከፈጠራት ምድር ሌላ ምድር አለነ? እንዲሁም ከፈጠራት ሰማይ ሌላስ ሰማይ አለነ? ሲል ጠየቃቸው። ራሳቸውም ታዲያ ይሄን ካወቅክ በርሱ መሬት ላይ የኖርክ በርሱ ሰማይ ስርም የተጠለልክ ልትወነጅለው ይቻላልን? አሉት። ሰውየውም ፈጽሞ አይቻለኝም በማለት በሁለተኛ ደረጃ የሚሰጡትን ምክር እንዲለግሱ ጠየቃቸው። ራሳቸውም አላህን ለመወንጀል ከፈለክ ከሲሳዩ አንዳች ነገር አትመገብ አሉት። ሶዮን እንደገና በመልሳቸው በጣም በመገረም ለአላህ ጥራት ይገባው ካላህ ሲሳይ ውጪ ሌላ ሲሳይ ይገኛልን? ሲል ጠየቃቸው። እርሳቸው በመድሩ ላይ የኖርክ በሰማዩም እየተጠለልክ ከሲሳዩም እየተመገብክ ልትወነጅለው ይቻላልን? አሉት። ሌላ ምክር ይጨምሩልኝ አላቸው። እርሳቸው ምክራቸውን ቀጥለው አላህን ሱብሃነ ወተዓላ ለመወንጀል ከፈለክ መለከል ሞት ወደ አንተ ሲመጣ ንስሐ ወይም ተውባ አስከማደርክ ድረስ ትንሽ ጊዜያት ተጠብቀኝ በለው ወይም ከርሷም ለጣሉት። ሶዮም በፍጹም የማይመስል ነገር ነው፣ ምክንያቱም አላህ ሱብሃነ ወተዓላ እንዲህ ብሏል አይደለምን? ጊዜያቸውን በመጣ ወቅት አንዲት ንስሐት አይቆዩም አይቀደሙም። ሱረቱ ነህል ቁጥር 61። አራተኛውን ምክሮትን ይጨምሩልኝ አላቸው። እርሳቸውም በአላህ ሱብሃነ ወተዓላ ምድር ላይ የኖርክ በሰማዩም እየተጠለልክ ሲሳዩንም እየተመገብክ እርሱን ልትወነጅል ይቻላልን? ካሉት በኋላ አላህን ሱብሃነ ወተዓላ ለመወንጀል ከፈለክ የጀሃነም ዘበኞች ወደ ጀሃነም እሳት ይዘውህ ሊሄዱ ሲሉ ከነርሱ አምልጥ ወይም ወደ ጀነት ሸሽ አሉት። ሰውየውም ለአላህ ጥራት ይገባው እነርሱ እኮ በእርሷ ላይ ጨካኞች ኃይለኞች ሆኖ አሉ፣ አላህ ያዘዛቸውን ነገር በመጣስ አይመጡም የሚታዘዙትንም ሁሉ ይሰራሉ። ሱረቱ ተህሪም ቁጥር 6 የተባሉት መላእክት ናቸው አላቸው። እርሳቸውም በእርሱ ምድር ላይ የኖርክ በሰማዩም እየተጠለልክ የመሞቻ ቀን እየተቃረበ መሆኑን እያወቅክ ከጀሃነም ዘበኞች ማምለጥ እንደማትችል እየተረዳህ አላህን ሱብሃነ ወተዓላ ልትወነጅል ይቻላልን? አሉት። ሰውየውም በፍጹም አይቻለኝም ካላቸው በኋላ በዚህ የኢብራሂም ኢብኑ አድሃም ምክር ወደ አላህ ሱብሃነ ወተዓላ ተውባ አድርጎ አላህን ሱብሃነ ወተዓላ በመታዘዝ ላይ በርትቶ ብዙ ዓመታት ከቆየ በኋላ ሞተ። መልካም ቀን።